ማንን ምን እንጠይቃለሁ? ተጋበሪዬ ከአዲስ አበባ ጥያቄው ምንድነው? በ2011 ዓመተ ምህረት ኢትዮ ላይፍ ሪል ስቴት የሚባል የሪል ስቴት ካምፓኒ አለ እና እዛ ሪል ስቴት ካምፓኒ ላይ ለሁለት አመት ሰርቼ አስረክባለሁ ብሎ ሁላችንም ገባን። እኔ በተለይ 100% ነው የከፈልኩት። አሁን በሁለት አመት ጊዜ ውስጥ ማስረከቡን ትቶ እንግዲህ 2016 ዓመተ ምህረት ድረስ ደርሰናል። በዚህ እየሰማኸኝ ነው? እየሰማሁት ነው። አዎ፣ በዚህ በ2016 ዓመተ ምህረት ውስጥ እንደገና ሁሉንም አግሪመንት ከተዋዋልን በኋላ ለሁላችንም አስረክባለሁ ብሎ ቁልፍ እየጠበቀን እያለን እየተለማመጠን በየቀኑ እየሄድን እየለመንን እየተነጋገርን አስረክባለሁ አስረክባለሁ እያለ ጊዜያችንን እንትናል ወደ ፍርድ ቤትም ከመሄድ ብለን አሁን መጨረሻ ላይ ለሁላችንም ደብዳቤ ጽፈና ከተዋዋልነው ውጪ ገንዘብ ክፈሉ የሚል ደብዳቤ ደረሰን። ከውል ውጪ ማለት ነው። ይሄ የቤቱ ስፋት እንዲሆንብን የእንትኑ ስፋት እንዲሆንብን የምናምን ስፋት እንዲሆንብን በሚል ከውል ውጪ አግሪመንቱ ቁጭ ያለ አንቀጽ ባንቀጽ የተጻፈ ይያለ። ለምሳሌ ለኔ ወደ 500 ሺህ ብር ጠየቀ፣ ለኔንም 900 ሺህ 800 ሺህ እንደዚህ ጠይቆ እስካሁን ድረስ አላስረከበንም። ደብዳቤ ልንሰጠው ብንሞክር ደብዳቤያችን አንቀበልም። በተናጠል ስለሆነ አግሪመንቱን የገባ ነው በተናጠል አናግሩኝ። ከዛ ውጪ ግን ደብዳቤ የሚባል ነገር እኔ ጋር እንዳታመጡ፣ ለጻፊዎቹም ደብዳቤውን ከለከለ እንዳይቀበሉ፣ እኛም እንምንረዳህ ነገር ካለ እንርዳ አንዳንድ ነገሮች ካሉ እያልን በየጊዜው እየተሰበሰብን አሁን ካርታውን ይዣለሁኝ፣ በእጄ ካርታውን ይዣለሁና ካርታውን እንድትረከቡ ፕሮሰስ ማድረግ ጀምሩ ካለን በኋላ አሁን ደብዳቤ ለእያንዳንዳችን ሰጥቶ ይሄን ያህል ገንዘብ ክፈሉ፣ ይሄን ያህል ገንዘብ ክፈሉ፣ ይሄን ያህል ገንዘብ ክፈሉ የሚል በግል ሳያስፈርመን በዋትስአፕ በመናምን ልኮ ይሄን ገንዘብ ማትከፍሉ ከሆነ ግን ካርታውን ማንሰጣችሁ መሆኑን እንድታቆ ብሎ ይሄው አሁን እንግዲህ 4 አመት በላይ አልፎ ቤቱም አላለቀም። በእኛ ገንዘብ ሌላ ጋ ወደ ቴድሮስ አደባባይ የሚሆን ወደ ምን ሌላ ጋ እየሰራ ነው ያለው እና በዚህ ምክንያት ምንም ላይ አልደረሰም። ከነበረን ገንዘብ በዛሬ 5 አመት የነበረውን ገንዘብ ፉል 100% የከፈልነውን ክፍያ ምንም ነገር እንትን ሳያደርግ አሁን ባለው በነፃ ነው ያገኛችሁት ቤቱን፣ በነፃ ነው እንትን ያደረጋችሁት የሚል እና ያለማስረከብ ሁኔታና ልታነጋግሩኝ አትችሉም ብሎ እያንዳንዳችን ሳያስፈርመን በቴሌግራም እና በእንትን ደብዳቤ ሰጡን። ይሄው እስካሁን ድረስ አላስረከበንም። ዛሬ ያልቃል፣ ከነገ ወዲያ ያልቃል፣ 3 ቀን ጠብቁኝ፣ 5 ቀን ጠብቁኝ፣ 1 ወር ጠብቁኝ እያለ ሁኔታውንም ስታየው ወሎ ሰፈር መጀመሪያው ላይ ነው። ሄደህ ብትገባ ልትኖርበትም አትችልም። እንደውም 2-3 ሰዎች ገብተው ቤት ኪራይ ከምንከፍል ብለው አልጋ ብቻ ይዘው ገብተው ሽንት የለም የውሃ እንትን የለም መስመር የለም ውጪ እየወጡ ይሸናሉ፣ ውጪ እየወጡ ሻወር ያደርጋሉ። በቃ እንደዚህ አይነት ሁኔታ ላይ ነን ያለ ነው እና በቃ የትም አደርሱም ነው። አዎ እውነቱን ነው። ምክንያቱም ምን እናድርግ፣ ወዴት እንሂድ? እንደገና ደግሞ እየለመን ነው እያለን ደግሞ አሁን የማይጠየቅ ገንዘብ ከአንቀጹ ውጪ ከህጉ ውጪ ከአግሪመንቱ ውጪ ለእያንዳንዳችን ደብዳቤ ሰጠ። የእርሶን ጥያቄ መነሻ አድርጌ እርሶ ላቀረቡት ጥያቄ የሌሎችም ጥያቄ ስለሚካተት ምን እንደሚሉ እነሱን እንስማ። እሺ ነው አባ፣ እግዚአብሔር ያክብር። ቴንክ ዩ። እሺ የተወደዳችሁ አድማጮቻችን፣ ኢትዮ ላይፍ ሪል ስቴት አልሚዎች ጋር ወይም ደግሞ ኃላፊዎቹ ጋር ደውዬ ነበረ። ስልካቸውን አላነሱልኝም። እነሱ እስከሚያነሱ ብዬ ቤት ገዢዎቹ የራሳቸውን ኮሚቴ ስላቋቋሙ ጊዜያዊ ኮሚቴ ኮሚቴውን የሚመሩት ወይዘሮ ኤልሳቤት ሰለሞን ጋር ደወልኩኝ። እነስጥልኝ ወይዘሮ ኤልሳቤት እንደምን አደሩ? እግዚአብሔር ይመስገን። ጤና ይስጥልኝ አቶ ግርማ። ደህና። ወይዘሮ ኤልሳቤት፣ ቀደም ሲል ወይዘሮ ጸጋ የተባሉ አድማጫችን ከኢትዮ ላይፍ ሪል ስቴት ቤት ከገዙ በኋላ የገጠማቸውን ችግር ነግረውን ነበረ። አድማጮችም ሰምተውታል። እሳቸው ያነሷቸውን ችግሮች እርሶ ያውቁታል? አዎ፣ በሚገባ አውቃለሁ። እርሶ ጊዜያዊ አስተባባሪ እንደሆኑም አውቃለሁና እንደ አስተባባሪነቱ ይህን ችግር ለመቅረፍ የተደረገ ነገር የለም? አዎ፣ በጣም ብዙ ሞክረናል። የተለያዩ የቤት ባለቤቶች እና የሱቅ ባለቤቶች 4 አመት በፊት ጀምሮ ማለት ከዘገዩ ግዝበት ጊዜ ጀምሮ ተገናኝተን ብዙ ጊዜ ከአልሚ ጋር ቁጭ ብለን ፕላን ሁሉ ለማውጣት ሁሉ ሞክረን ነበረ። ዴሊቨር የሚያደርጉበትን ሰዓት በምን እናግዛችሁ በሚል ሁሉ ጥረት አድርገን አልተሳካልንም። የ6 ወሩ ያልቃል እየተባልን ይሆና 5 አመት በላይ እየጠበቅን ነው። አሁን በመጨረሻ ሚያዝያ 1 ላይ እናስረክባለን ብለው የዛሬ 4 ወር ቁጭ ብለን ተነጋግረን መስመር ያዘ ስንል አሁንም ይሆና ሚያዝያ እየደረሰ ነው፣ የተረከብነው ነገር የለም። በተጨማሪ ደግሞ አሁን የተቸገርነው ምንድን ነው፣ ከዚህ ጊዜ ሁሉ በኋላ የስፋቱ ተቀይሯል ብሎ ኮመን ኤሪያ ተጨምሮ ክፍያ እየጠየቀን ነው ድርጅቱ። ልኬቱ እየወሰደ የቤቱ ስፋት ተቀይሯል። ኮምፕሌሪያ ሽንት ቤት ሳይቀር መተላለፊያ ሳይቀር
ተለክቶ ከ10 ካሬ ሜትር በላይ እስከ 20 ምናምን ካሬ ሜትር ክፍል መጥቷልና ክፍል እየተባለም ያለ ነውና በጣም አስቸጋሪ ነው። ድርጅቱም ጥሩ አይደለም። ከዚህ ጊዜ በኋላ ቅራት ሲቀጣል ያለ ድርጅት ጭራሽ ከፍያ እየተሰረ ነው እየተቸገረን ነው። አሁን በቅርብ ደብዳቤ ልከናል። ከዚህ ውስጥም ደብዳቤ አንቀበልም ብለውን ነበር። ስለዚህ በፖስታ ቤት ልከናል የመጨረሻ ደብዳቤ። ደብዳቤ ማንቀበልም ይላሉ? አንቀበልም ይላሉ። ከዚህ በፊት የዛሬ 4 ወር በፊት ደብዳቤ ሰጥተን እኛ በማህበር አናቃችሁ ከፈለጋችሁ በግላችሁ ጻፉ እንጂ እኛ ተደራጅታችሁ አናቃችሁ የተባለውና ወይዘሮ ጸጋ 100% እንደከፈሉን የነገሩኝ። አሁን ጥያቄው 100% የሚከፈሉ ድጋሚ ይክታይ ድጋሚ ክፈሉ ነው እየተባለ ያለው። ትክክል። አዎ ደብዳቤ እየተሰጠን አግሪመንታችሁ ወይ ሙሉ ላይ ግን ምናልባት ቢጨምር እንደዚህ ታደርጋላችሁ እንዴት ከፍላላችሁ የሚል አለ? እዛም የለም። አሁን ሙሉ ስንፈርም በወቅቱ አክቹሊ በጣም ውድ በሆነ ዋጋ ነው የገዛነው። በወቅቱ ማለት ታመሰ ነበረው ዋጋ ውድ የተባለ ፕሮፐርቲ ነው የተገዛው። ያው ቆይ ውሉ ላይ ነው አሁን ገዣችን የሚሆነው። ውሉ ነው ሊዳኛችሁም ሊያስታርቃችሁም የሚችለው። ቤቱን ሰርቶ በማስረከብ ዙሪያ ላይ ምናልባት ተጨማሪ ክፍያ ትከፍላላችሁ እንዲሆናል የሚል አለ? እሱን ያረጋግጡልኝ። አሁን የተወሰኑ ቤቶች እንትን ውሎች ላይ ምንም ነገር አይጠቅስም ተጨማሪ ትከፍላላችሁ የሚል የተወሰኑ አንዳንዱ ለምሳሌ የኔ የራሴን ኤግዛምፕል ብሰጥ የሱቁ ላይ ሱቁ ራሱ ልኬቱ ከተሰራ በኋላ ፓርቲሽን ከተደረገ በኋላ ልኬቱ ሲለካ ከዛ እኔ እንደምከፍል ካነሰ እነሱ እንደሚከፍሉ ይላል የኔ ወል። ግን የቤት አፓርትመንት ያላችሁ ሰዎች ደግሞ ምንም አይነት አይጠቅስም እንደዛ ተጨማሪ ክፍያ የሚጠቅሰው ነገር የለም። እኛም ደብዳቤ ስንጽፍ በውሉ ነው የምንገዛው ብለን ነው በቅርብ አሁን በፖስታ ቤት የሚላክ ነው ከዚህ በፊት ያስገባነው ደብዳቤ ላይ እንደዛ ብለን የጠቀስ ነው። ውሉ በጭራሽ ስለማይጠቅስ ነው እንጂ እኛም እዚህ ድረስ አንደርስም። ምንድን ነው ያደረጋችሁት? ከዚህ በኋላ ፍርድ ቤት ሄዳችኋል ወይስ ወደ ሌላ የመንግስት አካል ሄዳችኋል? ፍርድ ቤትም አልሄድንም ወደ መንግስትም አካል ገና አልሄድንም። አሁን ምንድነው ኦፊሻሊ ደብዳቤው እንዲደርስ አድርገን ከዛ በኋላ 5 የስራ ቀን ውስጥ መልስ እንድትሰጡን ብለን አስገብተናል። አሁን እቺን ሳምንት ነው እንግዲህ የሚኖራቸው ጊዜ ማለት ነው። መልካም ለሚሰጡን ደስ። ስለዚህ ለእናንተ ምላሽ መስጠት የፈቀዱ አይደሉም? አዎ። ወይዘሮ ኤልሳቤት ሰለሞን የኢትዮ ላይፍ ሪል ስቴት ቤት ገዢዎች ጊዜያዊ ኮሚቴ አስተባባሪ፣ በጣም አመሰግናለሁ። ድሜ ስጥልኝ እናቴ። አመሰግናለሁ በጣም አስተማማኝ ስለደወሉልኝ። የተወደዳችሁና የተከበራችሁ አድማጮቻችን ይህንን ጥያቄ ምላሽ እንዲሰጡበት ስልካቸውን ያገኘሁትኝ የኢትዮ ላይፍ ሪል ስቴት ምክትል ስራ አስኪያጅ የሆኑትን አቶ ጀማል አባስን ነበር። አቶ ጀማል አባስ ምላሽ መስጠት አልፈለጉም። ቢሮ መጥተህ ነው ምላሽ መስጠት የምችለው አሉ። ጉዳዩን ይስሙትና ቢሮ ላያስመጣም እኮ ይችላል አልኳቸው። በፍጹም ፈቃደኛ አይደሉም ምላሽ ለመስጠት። ምናልባት የዚህ ሪል ስቴት አልሚና ባለቤት ወደሆኑት አቶ አህመድ ጋር ከዚህ ፕሮግራም መጠናቀቅ በኋላ ደውላለሁ። ሆኖም ግን ግለሰቦች ጥሪታቸውን አሟጠው የራሳቸው መኖሪያ ቤት ለመግዛት ሲሉ ገንዘባቸውን የሚሰጧቸው ታማኝ ያልሆኑ ሪልስቴቶችን ከመንግስት አካል ማን ነው የሚቆጣጠረው ለሚለው ጥያቄ እኔም ምላሽ አጥቻለሁኝ። ምክንያቱም በከተማው አስተዳደር የአዲስ አበባ ቤቶች አስተዳደር፣ የአዲስ አበባ ንግድ ቢሮ እንዲሁም የአዲስ አበባ ኮንስትራክሽን ቢሮ በሪልስቴቶች ላይ ከገዢዎች ጋር ባላቸው ውልን በተመለከተ እንዴት ሊቆጣጠሩ እንደሚችል የሚያሳይ ነገር አጥቻለሁ። እነዚህን ሪልስቴቶች ማን ነው የሚቆጣጠረው? በቀጣይ ዝግጅት ለምነው በማስታወቂያም ጭምር የህብረተሰቡ የቤት ገዢዎችን ገንዘብ ከወሰዱ በኋላ በውሉ መሰረት የማያጠናቀቁ አጠናቀውም የማያስረክቡ ጨምሩ እያሉ የሚያስተጓጉሉ የሪል ስቴት ባለቤቶችን ማን ነው የሚዳኘው የሚለውን የከተማ አስተዳደሩ የስራ ኃላፊዎችን ጠይቄ መለስበታለሁ።